ኢራን ሰማያዊን ባስደናቂ መሳሪያ አጠረች። ኢራን በቴክኖሎጂና ሳይንስ ከሃያላኑ ጋር መፎካከር ጀምራለች። ዛሬ ላይ ኢራንን እንደከዚህ ቀደሙ አየሯን ዘልቆ ግዛቷን መድፈርና ያሻው ስፍራ ገብቶ መደብደብ የሚቻልም አይመስልም። በተዋጊ ጀቶች አሊያም በድሮኖች ድንበሯን ተሻግሮ ማጥቃት እንደከዚህ ቀደሙ ሊቀር የሆነም ይመስላል። ኢራን የሰራችው መከላከያ አጥር የዋዛ አይደለምና ያለፈው የምዕራባውያን ጥቃት እንደ ታሪክ ሆኖ ሊቀር ይሆን ያሰኛል። እጇ የገባው ቴክኖሎጂ ምንም ነገር ወደ ውስጥ የማያስገባ ነውና ምዕራባውያን በተለይም የኢራን እንቅስቃሴን በአትኩሮት የምትከታተለው እስራኤል ስጋት ላይ ወድቀዋል። ከሰሞኑ በድብቅ የኒውክለር ማብለያ ጣቢያዋን ከመሬት ስር በረጅም ርቀት የሰራችው ኢራን ልዩ ልዩ የረጅም ርቀት ሚሳኤሎችን መንደፍ የቻለችው ኢራን፣ በሳይንስና ቴክኖሎጂ እየረቀቀች የመጣችው ኢራን አሁን ደግሞ ለአየር ክልሏ የሚሆን የሚጠብቃትና የሰላም እንቅልፍ እንድትተኛ የሚያደርጋት አዲስ ነገር ይዛ መጥታለች። ምን ማለት ይሆን? እንደምን ይህን በዓለማችን ስድስት ኃያላን አገራት ብቻ ያሳኩትን ወፍ እንኳን ብትሆን አያልፈውም የተባለለትን አደገኛ መሳሪያ መታጠቅ ቻለች? ምን አይነት ልዩ አቅምስ አለው? በዚህ ዘመን በተለይ ከማንም በላይ ሰማዩ ለአንድ ሀገር ወሳኝ ሆኗል። በሰማይ የሚሰመር መስመርን ለማዘጋጀት ያለው ፉክክርና ትግል ቀላል አይደለም። ሰማዩ ላይ የተበለጠ ሀገር ህልውናው እጅግ በጣም አስቸጋሪ ነው። በተለይም ዘመነኞቹ ሚሳኤሎችና ድሮኖች የሚፈጥሩት ስጋትና ውድመት የከፋ ነው። ለዘመናት አንድ ሀገር የለፋበትን ግንባታና ፕሮጀክት ሁሉ ከንቱ የማስቀረት አቅም ሀገሮች ያላቸውና ልክ እንደ ምድር ሁሉ የአየር ክልልን የማጠር ስራን መስራት ወሳኝ ነው። እንደ ኢራን ደግሞ ለዚህ እማኝ ማግኘት አይቻልም። በርካታ ፕሮጀክቶቿ ወደ ኋላ ለዓመታት ተመልሰዋል። ሳይንቲስቶቿ ተገድለዋል። እረ እንደውም ዋና ዋና የጦር አዛዧን በዚሁ ጥቃት አጣለች። የኒውክለር ማብለያ የተባለው ጣቢያዋ በርካታ ጊዜ ተደብድቦ ቢሊዮን ዶላሮች ከስራበታለች። ታዲያ ዛሬ ላይ ለዚህ መፍትሄ ይሆን ዘንድ ሳይንቲስቶቿ እነሆ በረከት ብለው ለኢራን አስታጥቀዋል። ሲስተሙ ምንም ነገር የማያልፈው የወደፊቱ የሚባለው የሌዘር ሚሳኤል ሲስተም ነው። ይህ ሲስተም እጅግ በጣም ጥቂት ሀገራት ያውም ሀያላኑ ብቻ የደረሱበት ቴክኖሎጂ ሲሆን ኢራን በእጁ አስገብተዋለች ነው የተባለው። ይህን ቴክኖሎጂ አሁን ላይ በእጃቸው ያስገቡና መንገዱን ሳይንቲስቶቹ የደረሱበት ስድስት ሀገራት ብቻ ናቸው። ከነዚህ ሀገራት መካከል ማን ማን ሊሆኑ እንደሚችሉ እንደምትገምቱ በመገመት ስለዚህ ሌዘር መሳሪያና ኢራን እጅ መግባት እያነሳሳን ጨዋታችንን እንቀጥል። ኢራን እጇ የገባው ይህ የሌዘር መሳሪያ ሲስተም እንደሚታወቀው ለብርሃን ፍጥነት የቀረበ ነውና ከዚህ መሳሪያ ለማምለጥ እጅግ አዳጋች ነው። ፊልሞች ላይ ስናየው የነበረውን ይህን ሲስተምና መከላከያ እስራኤል በእጇ ማስገባቷንና መጠቀም ልትጀምር መሆኑን በተሰማ ጊዜ ዓለም እጁን በአፉ ጭኖ ማዳመጡ የቅርብ ጊዜ ትዝታ ነው። ይህ የሌዘር መከላከያ ሲስተም እንደ ክሩዝ ሚሳኤል ያሉ የመጨረሻው ዘመን የሚባሉ ፈጣን ጀቶች፣ ድሮኖችና ሚሳኤሎች ብቻ ምን አለፋችሁ ወደ አየር ክልላቸው የገባውን ሁሉ በማንደድ መመከት የሚያስችል አቅምን የሚያጎናጽፍ የመጪው ዘመን መሳሪያ ሊባል የሚችል ነው። የአጭር ርቀት መጠን ያለው የሌዘር የአየር መከላከያ ሲስተምን በመታጠቅ ከስድስቱ ሀያላን ሀገራት መካከል አንዷ መሆን የቻለችው ኢራን መሪዎቿ በዚህ ጮቤ ረግጠዋል፣ ደስታቸው ጣሪያ ነክቷል ለማለት ያስደፍራል። እነዚህ የሌዘር ሲስተሞች ምንም እንኳን የአጭር ርቀት ቢሆኑም ተቸግራበት የነበረውን ክፍተቷን የሚሞላላት ነውም ተብሏል። በጦር መርከቦች ላይ ሊጫን ይችላል። በመኪናዎች ላይ ሊገጠም ይችላል። ቢያስፈልግም እጅግ ወሳኝ ናቸው በሚባሉ መሰረታዊ ልማቶች አካባቢ በመግጠም ያንን አካባቢና ቁስ ከጥቃት መከላከል የሚያስችል ነው ልዩ መሳሪያው። የሌዘር መሳሪያው አንድ ጊዜ ብቻ ነው ብርሃን መሰል የሌዘር ሲስተሙን የሚረጨው። ከዚያ በኋላ ሚሳኤል ቢባል ድሮን፣ ጀት ቢባል ሄሊኮፕተር አንድዶ ማስቀመጥ የማይሳነው ነው።